በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሁላችንም በያለንበት ለጸሎት እንነሳ። አቤቱ የሰራዊት ጌታ አምላካችን መድኃኒታችን ሎ እግዚአብሔር ሆይ በምሕረትና በቸርነት ጠብቀህ ጊዜያችን አሳልፈህ የሳት ስጋ ለስቀን እናመሰግንሃለን። አቤቱ የሰራዊት ጌታ አምላካችን መድኃኒታችን ሎ እግዚአብሔር ሆይ ለእናት ለመቤታችን ለቅድስት ድንግል ማርያም የልደት በዓል መታሰቢያ ስላደረስከን እናመሰግንሃለን። አቤቱ ጌታችን መድኃኒታችን ሎ እግዚአብሔር ሆይ ይህን ከዚህ በዓል በቤት በረከት እንድታሳትፈን ጉባኤያችን መርሐ ግብራችን ምስባረክነት ቅድስን እንለምናሃለን። ሁላችንም እንበል አባታችን ሆይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን የሚቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ክብርና ምስጋና ይገባል ዛሬም ዘወትርም ለዘላለሙ አሜን። ሁላችንም በያለንበት አረፍ አረፍ እንበል። የሉል ዘር ቤተሰቦች እንኳን ለእመቤታችን ለቅድስት ድንግል ማርያም 2027ኛ ዓመት የልደት በዓል መታሰቢያ በሰላም አደረሳችሁ። 2007 የተባለበት ምክንያት እንግዲህ እንደሚታወቀው እመቤታችን በብሉይ ኪዳን 15 ዓመታትን ቆይታ ከእንደገናም በሐዲስ ደግሞ እስካሁን ጌታ ከተወለደ ጊዜ ጀምሮ እስካሁን ያለን ጊዜ ስንቆጥር 2012 ዓመት አሳልፈን፣ ስለዚህ 15ና 2012ን ስንደምር 2027 ዓመት አሳልፈናል ማለት ነው። ስለዚህ እንኳን በድጋሚ ለእመቤታችን የልደት መታሰቢያ በዓል በሰላም አደረሳችሁ። እንግዲህ ውድ የሰንበት ትምህርታችን ተማሪዎች ወቅቱ እንግዲህ አስቸጋሪ ስለሆነ እንደ ቀድሞ በቤተክርስቲያናችን ሰባስበን ንፍሮን እየበላን መንገደኛውን ጠርተን እያበላን ያውም ደግሞ ይህንንም ስነስርዓት ከግቢ ወይም ከቤት ከአዳራሽ ወጥተን በመንገድ ላይ ሆነን የምናከብርበት መንገድ ሳይኖር ቀርቷል። እንግዲህ ያው የጊዜ ሁኔታ ስለሆነ ምንም ማድረግ አንችልም፣ እግዚአብሔር ያመጣው መሆን ስላለበት። ነገር ግን ይህ ቢሆንም ቴክኖሎጂን እንደ ዘመናችን ሃይማኖትን ደግሞ እንደ አባታችን እንዲሉ የሰንበት ትምህርታችን አገልጋዮች ይህንን ሁኔታ ግንዛቤ በመክተት በቴክኖሎጂን በመጠቀም በመደገፍ ቀረጻን በዚሁ ተደርጎ እናንተ በየቤታችሁ ይህን ፕሮግራም እንድትከታተሉ ተዘጋጅቶላችኋል ማለት ነው። ስለዚህ ይህንን ላዘጋጁ ለሰንበት ትምህርታችን ወንድሞቻችን ምስጋና እናቀርባለን በዚሁ አጋጣሚ። ከዚህ በመቀጠል እንግዲህ በዓሉም የእመቤታችን ነውና ስለ እመቤታችን የእመቤታችን ነገር የሚያወሱ መዝሙሮች፣ ትምህርት እንዲሁም ትረካ በዛሬው መርሐ ግብራችን ይከናወናል ማለት ነው። ከዚህ በመቀጠል ወደ መዝሙር ነው የምንሄደው። የሰንበት ትምህርት ቤታችን መዘምራን ከሊባኖስ የሚለውን መዝሙር መጥተው እዚሁ መድረክ ላይ ይዘምሩናል። ሁላችንም በያለንበት እንከታተላቸው።
መላእክት ዝማሬ መላእክትን ያሰማልን የመላእክትን ይልቁንም ከጣም ውዘት የተነሳ አጥንትን የሚለምልም የዛናትን ዝማሬ እግዚአብሔር አምላክ ያሰማልን። ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄደው። ትምህርቱን መምህራችን ዲያቆን ኃይለ ማርያም ያስተምሩናል። ለመምህራችን ተናጋሪ አንደበትን ለኛ ደግሞ ሰሚና አስተዋይ እዝነ ልቦናን እግዚአብሔር አምላክ ያድለን። ሁላችንም ወደ ትምህርቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን ወአብየ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ምስጋና የባህሪው ገንዘብ የሆነ የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከዓለም ዳርቻ እስከ ዓለም ዳርቻ በፍጥረታት አንደበት ለዘላለሙ የተመሰገነ ይሁን፣ አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላምና በጤና አደረሳችሁ አደረሰን። እንደ እግዚአብሔር ቸርነት እንደ እመቤታችን እንደ ቅድስት ድንግል ማርያም ምልጃና ጸሎት የምንነጋገርበት ኃይለ ቃል በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ላይ ያለው ኃይለ ቃል ይሆናል። በዚህ ኃይለ ቃል እግዚአብሔር የወደደውንና የፈቀደውን ስንነጋገር እንቆያለን። የፍጥረት ባለቤት እግዚአብሔር ከሁላችን ጋር ይሁን። ሙሽራ ሆይ ከሊባኖስ ከኔ ጋር ነይ። ዛሬ ሁላችንም እንደምናውቀው የእመቤታችን የቅድስት ድንግል ማርያም የልደት በዓሏ የሚታሰብበትና የሚከበርበት ዕለት ስለሆነ የእመቤታችንን መወለድ የእመቤታችንን ወደዚች ዓለም መምጣት ቅዱስ መጽሐፍ ያበሰረበትን ኃይለ ቃል እናነሳና ለእግዚአብሔር ቸርነት ጥቂት እንነጋገራለን። ሰሎሞን እህቴ ሆይ ከሊባኖስ ተራራ ከኔ ጋር ነይ ነው ያለውና እመቤታችንን እያሰበ እመቤታችንን በትንቢት መነጽር እያየ ጠቢቡ ሰሎሞን እመቤታችን ከመወለዷ አስቀድሞ የምትወለድበትን ስፍራ እየጠቀሰ የዘመረው ዝማሬ ነው። መኃልየ መኃልይ ዘሰሎሞን ከመዝሙሮች ሁሉ የሚበልጥ መዝሙር ብለው ሊቃውንተ ቤተ ክርስቲያን የራሱን ስያሜ የሰጡት ነው። እመቤታችን አባ ሕርያቆስ በቅዳሴው ላይ እንደተናገረው እመቤታችን በሕግ ከሐና ከኢያቄም ተጸንሳ የተወለደች ናት። እመቤታችን ምን ነው በእናት በአባቷ ቤት አልተወለደችም ቢሉ ገና በማኅፀን ሳለ ትሠራ የነበረው ገቢረ ተአምራት እናቷን ሊያሰድድ በቅቷል። እናቷ ቤቷን የሞቀ ስፍራዋን ትታ የወጣችው እመቤታችን የተሰደደችው ማን ነው? ቅድስት ሐና የተሰደደችው የመጣባትን መከራ ሰዎች እመቤታችን በማኅፀን የሐናን ማኅፀን እንዳሰው ዓይነ ስውሮች ሲበሩ ሐና የዘመዷን የአልጋውን ሸንኮር ይዛ ስታለቅስ የአልጋውን ሸንኮር በጨበጠች ጊዜ ሙቱ ሲነሳ በማኅፀን ስላለው ሙቱ ሲመሰክር የሰሙ ሰዎች ይህን እውነት አምነው መቀበል አልቻሉ። ለዚህ ነው ሐና የትውልድ ቀይዋን የሞቀ ጎጆዋን ትታ እመቤታችንን በማኅፀን እንደያዘች ሊባኖስ ወደ ተባለ ተራራ ወይም ሊባኖስ ወደ ተባለ ሀገር የተሰደደችው በዚህ ምክንያት። እመቤታችንን ለመውለድ ሐና ተሰዳ ከሊባኖስ አድባር ዛፍ ስር እስክትደርስ ድረስ ሐናን የነካ ሁሉ ካለበት ክፉ ደዌ ይፈወስ ነበረ። ይህን ቅዱሳን መጽሐፍት በደንብ አድርገው ይዘረዝሩልናል። እመቤታችን ከመወለዷ አስቀድሞ 5500 ዘመን
ዲያብሎስ የሰው ልጅ ሥጋን በመቃብር ነፍሱን በሲኦል ተቆራኝቶ ይይዝ ነበር። መቤታችን ስትወለድ ያዘነ ዲያብሎስ፣ መቤታችን ስትወለድ የተቆጣ ዲያብሎስ ነው። ምክንያቱም ዲያብሎስ ድል የሚደረግበት ከሱ አስቀድሞ መቤታችን ከመወለዷ አስቀድሞ እግዚአብሔር አምላካችን ለሙሴ ያቀረበው ጥያቄ የተፈጸመበት መሆኑን ሲያውቅ ዲያብሎስ ተስፋ ቆረጠ። ይሄ የመቤታችን ልደት ዲያብሎስን ነው ተስፋ ያስቆረጠው። ልብ አድርጉ የእግዚአብሔር ልጆች፣ እግዚአብሔር ከዛ በፊት ያቀረበው ጥያቄ ምንድን ነበር? ሊቀ ነቢያት ሙሴ ዘር ባልወደቀባት ምድር ላይ ስንዴ ዘርተህ አምጣና እገለጥልሃለሁ አለው እግዚአብሔር። ሙሴ እግዚአብሔር የሰጠውን ተስፋ እየተማመነ ሊቃውንተ ቤተ ክርስቲያን መተርጉማነ ወንጌል እንዳስቀመጡልን በዚህ በውዳሴ ማርያም አንድምታ ትርጓሜ ላይ ይሄ ውዳሴ ማርያም የሐሙስን ሲተረጎም በሰፊው የተተረከ ታሪክ ነውና ሊቀ ነቢያት ሙሴ እስራኤል በአይናችን የምናየው በእጃችን የምንዳስሰውን እንፈልጋለን፣ እርሱን ካላገኘን አምልኮታችን የተመቻቸ የተስተካከለ አይደለም ቢሉ ሙሴ ወደ ተራራው ወጣ። እግዚአብሔር በተራራው ውስጥ ለሙሴ ጀርባውን አሳየው። ሙሴ ጥያቄ ያነሳ ኦሪት ዘጸአት ምዕራፍ 3 ላይ እንደምናየው ማለት ነው። ሙሴ ጥያቄ ያነሳ ፊትህን አሳየኝ አለው። ፊቴን አይቶ ጸንቶ የቆመ ማንም የለም አለው። ሙሴ እግዚአብሔርን ሲከራከረው እግዚአብሔርም ምን አለ? እንግዲያውስ ፊቴን ታይ ዘንድ ፊቴን ማየት ይቻልህ ዘንድ ዘር ባልወደቀባት ምድር ላይ ስንዴ ዘርተህ አምጣልኝ አለው። ሙሴ በየዋህነቱ የተነሳ ሙሴ ማለት አንድም የዋህ ማለት ነውና ሙሴ ከየዋህነቱ የተነሳ በስልቻ አፈር ከቶ ስንዴ ዘርቶ ሰው ሳይነካው እርሱ ለረጅም ዘመናት ተሸክሞ ዞሯል። ከዚያ ላይ የሚበቅለውን ስንዴ ለእግዚአብሔር መስዋዕት አድርጎ አቅርቦ ዘር ያልወደቀባትን ክፉ ገበሬ ያላረሳት መሬት ላይ ዘርቻለሁ ለማለት ተመልከቱ፣ የሙሴ የዋህነቱን። እሱም አፈሩን መሬት ቆፍሮ እንዳነሳው ዘንግቶ ገበሬ ያላረሰውን ዶማ ያላገኘውን እንዲህ ያልተነካካ መሬት ላይ ዘርቼ አምጥቻለሁ ለማለት ሙሴ ረጅም ዘመናት ስልቻ ተሸክሞ እንደ ዞረ ቅዱሳን መጽሐፍት ይነግሩናል። እግዚአብሔር ያለው ግን ወንድ የማታውቅ ተመልከቱ፣ ወንድ የማታውቅ ከመውለዷ በፊትም ድንግል ከወለደች በኋላም ድንግል የምትሆን እመቤታችን በነቢብ በገቢር ድንግል መሆኗን ቅዱሳን መጽሐፍት ይናገራሉ። እመቤታችን ከመውለዷን በፊት ድንግል ናት። እመቤታችን ከወለደችን በኋላ ድንግል ናት። እመቤታችንን ማነው? እግዚአብሔር ሙሴን የጠየቀው እንዲህ አይነቱን ሰው ፈልግ፣ ለእግዚአብሔር ማደሪያ የሚሆን ንጹሕ ሰው ፈልገ ማምጣት ከቻልክ ይህንን አደርግልሃለሁ ነበር ያለው እግዚአብሔር። ሙሴ ግን ይህን ማድረግ አልቻል። ይሄ ባለመሆኑ የተነሳ የሰው ልጆች የመከራ ዘመናቸው የእፍዳ ዓመታቸው ያ የኩነኔ ዘመን 5500 ዘመን ረዝሟል። ሙሴ በራሱ ጥበብ ታግሎ ይህን ለማስቆም የተቻለውን ሞክሮ ነበር፣ ግን አልቻለም። የእግዚአብሔር ልጆች አልቻለም። እግዚአብሔር ጊዜና ሰዓቱ ሲደርስ የሐናንና የኢያቄምን ጸሎትና ልመና ሰምቶ የሐናንና የኢያቄምን ጸሎት አድምጦ ቅዱስ ዳዊት በመዝሙር 65 ላይ የልመናዬን ድምፅ አደመጠ፣ ጸሎቴን ያልከለከለኝ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን እንዳለ ሁሉ እግዚአብሔርን እያመሰገኑ በእርግናቸው ዘመን ሥጋ ፈቃደ ሥጋ ከእነርሱ ከራቀ፣ ሰውነት ከቀዘቀዘ፣ ጉልበት ከደከመ፣ ዓይን ከፈዘዘ በኋላ እግዚአብሔር የሐናን ማኅፀን አለመለመ፣ የኢያቄምን አብራክ አሞቀ። እመቤታችን የአምላክ እናት ማኅደረ መለኮት የአምላክ ማደሪያ ተብላ የምትጠራዋን ንጽሕተ ንጹሐን ድንግል ማርያምን
ከሐና ማህፀን እንድትገኝ ያደረገ የዓለም ተስፋው ብርሃን እንዲታይባት አደረገ። በሊባኖስ ተራራ ላይ ትልቅ ብርሃን ተተከለ። ቅዱሳት በዚያ አካባቢ የነበሩ ህዝበ ክርስቲያኖች በተራራ የሚበራው ምንድነው ብለው ለማየት ሲመጡ ሐና ወልዳተኝታለች። እቺስ አራስ ነችና ምን እናድርግላት ብለው ቢጨነቁ ለአራስ ለጊዜው ፈጥኖ የሚደርሰው ንፍሮ ነውና ንፍሮ ቀቅለው የመቤታችንን መወለድ ለአካባቢው ሰዎች አብስረው መቤታችን ያደረገችውን በዚያ ስፍራ ላይ ስትወለድ የታየውን ገቢረ ተአምራት እየተናገሩ ሐና በንፍሮ አድርሰዋታል። ለዚህም ነው እኛ ኢትዮጵያውያን ግንቦት አንድ ቀን የእመቤታችንን ልደት ስናከብር በተቻለን አቅም ከባዕድ አምልኮ ለመጽዳት ጥንቃቄ አድርገን እመቤታችንን ደስ ብሎን እንድናስብ ንፍሮ ቀቅለው ወገኖቻችን፣ ቤተሰቦቻችን ደግሞ በተጨማሪ አነባበሮ ጋግረው የእመቤታችንን ልደት ያስባሉ። በዚያን ዕለት ማዘን፣ በዚያን ዕለት መከፋት አይገባምና በዚያን ዕለት ያዘነ በዚያን ዕለት የተከፋ ራሱ ዲያብሎስ ብቻ ነው። እግዚአብሔር ልጆች በእመቤታችን መወለድ ያ ክርስቲያኖች ሁልጊዜ ልንደሰት ሁልጊዜ ሐሴት ልናደርግ ይገባናል። በተለይም እኛ ኢትዮጵያውያን እመቤታችን የአስራት ሀገር ናትና የእመቤታችን የአስራት ሀገር ከመሆኗ የተነሳ ለእመቤታችን ልዩ ክብር አለን፣ ልዩ ፍቅር አለን። ዲያብሎስ በተለየ ጥበቡ ሊጠቀምብን የግንቦትን ወር በእመቤታችን ስም እያታለለን ብዙ ክርስቲያኖች ወደ ባዕድ አምልኮ ውስጥ እንዲገቡ ያደረገባቸው ዘመናት ሩቅ አይደሉም። የእግዚአብሔር ልጆች ሩቅ አይደሉም፣ ቅርብ ናቸው። ይሄ ትውልድ በዚህ አይታማም። እግዚአብሔር ይመስገን። እግዚአብሔር በኢትዮጵያ ላይ የተቃጣውን መከራ እንድናልፍ እንድንሻገር በጎን እንድንሰማ ያደረገ በእመቤታችን ውዳሴ ማርያም በመገናኛ ብዙሃን እየተጸለየ የእመቤታችን ስም በአደባባይ እየተነገረ እናታችን አስታራቂያችን መሆኗ እየተመሰከረ የአስራት ሀገርሽን አስቢ ስትባል ወላዲተ አምላክ ድንግል ማርያም ኃጢአት በበዛበት ስፍራ ላይ የእግዚአብሔር ቸርነት ትበዛለች ተብሎ እንደተጻፈ ኃጢአት በደል ርኩሰት ከበዛበት ዓለም ላይ የእግዚአብሔር ቸርነት ተገልጣ አይተናልና እግዚአብሔር አምላካችን ፍጻሜውን ያሳምርልን። እግዚአብሔር ልጆች ሁላችንም ማስተዋል የሚገባል ዛሬ በዚህ ዕለት ተሰብስበን የምናከብረውን ይህንን ታላቅ ክብረ በዓል ነው ሁላችንም በልባችን ማውጣት ማውረድ ማሰብ ያለብን። ሰንበት ትምህርት ቤታችን ይሄ አገልግሎት በኢትዮጵያ ላይ የመጣውን በሀገራችን በዓለማችን ላይ የመጣውን መከራ እናት ቤተ ክርስቲያን እንደቀደመ ማህሌት ቆማ ደጇን ከፍታ ታቦት አውጥታ ክብረ በዓል አድርጋ ይህን በዓል ለምእመናን ማድረስ የማትችልበት ከባድ ፈተና ላይ ስላለች ይህንን የወንጌል አገልግሎት በዚህ በተቻለ በመገናኛ ብዙሃን እንዲዳረስ የእመቤታችን በረከት እንዲደርሰን ነውና እግዚአብሔር ልጆች በያለንበት ስፍራ ሆነን ይህንን ኃይለ ቃል ያደመጥን ይህንን ትምህርት የሰማን ሁሉ የእመቤታችን በረከትና ረድኤት በሁላችን ላይ ይደርብን። እግዚአብሔር አምላካችን የሰማነውን ኃይለ ቃል በእዝነ ልቦናችን ያሳድርብን። ጀምሮ ከማቆም ታይቶ ከመጥፋት ተቀድሶ ከመርከስ ተኝቶ ከመቅረት የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር እኔንም እናንተንም ይሰውረን ይሰውራችሁ። ወስብሐት ለእግዚአብሔር። ይቆየን። ትምህርቱን ላስተማሩን ለመምህራችን ዲያቆን ኃይለማርያም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም ደግሞ በሰማነው 30 60 እጅግ ያማረ መቶ ፍሬ እንድናፈራ ልዑል እግዚአብሔር አምላክ ይርዳን። ከዚህ በመቀጠል ደግሞ ወደ ትረካ ነው የምንሄደው። ይህም መንፈሳዊ ትረካ እህታችን የማበሸት ጫላ የምታቀርብልን ይሆናል። ርዕሱም ጉዞ የሚል ነው። ወደ ትረካው ጋብዛችኋል። በስማ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዞዬ ሰላም ሰላም፣ እንዴት ነው? እንዲህ እንደ ዛሬ ከመብረዴና አፌ ልጓም ሳይበጅለት በፊት ንግግሬ ለዓለም አራዳ ለፈጣሪ ደግሞ አስቸጋሪ ነበር።
እግዚአብሔር ይመስገን ዛሬ እንኳን አፊ ልቤን ልጓም እንዲያብጅ እየጣርኩ ነው። እንዴት አትሉኝ? እግሬ ከመኪና በላይ የሮጠ የማይረግጠው ነገር የለም። አይኔ ያየውን ሁሉ እጄ ካልሞከረ ያገኘሁትን ቃላት ካላጣመንኩ ምን የዘመኑ ፈጣንና አራዳ ለመባል የሚሮጥ ሰው ነበርኩ። ግን ምን ያደርጋል? ለእግዚአብሔር ለካ እንደኔ ኋላ ቀርና አስቸጋሪ ፍጡር የለም ነበር። እና እንደተለመደው አባቶቻችን ዓለምን ድል የነሱበትን ሰይጣን ደግሞ በእኔ እያሾፈ እኔ ራሴ ድል የምሆንበት ቦታ ብዙ ጊዜ እየወሰደ ይዝናናብኛል። ምን ይሄ ብቻ ለካ እኔ ሳላውቅ እሱ ራሱ አስገብኝ ይሆኗል። ገዳም መቅረት እንደማልወድ ሲያቅ ገዳም ሄጄ መስራት የሚገባኝን ነገር አስረስቶ ሌላ ስራ ሰርቼ እንድመለስ ያደርገኛል። ታዲያ እንዴት አወቅሽ አትሉኝም? እግዚአብሔር ይመስገን አንድ ቀን እግዚአብሔር ስንትና ይቃሽ ሲል ጆሮዬን ከፈተው። የሄድኩበት ገዳም የቱ ጋር ፎቶ እንደምነሳ ምን እንደሚገዛ ምን እንደማደርግ እየጎበኘው ሳለ አንድ አባት ድምፅ ወደ ጆሮዬ መጣ። ልጆቼ ወደ ማን ቤት መጣችሁ? የማንን ስራ ትሰራላችሁ? ማን እንዲያያችሁ መጣችሁ? ለማን ለመታየት ትሞክራላችሁ? የሚል ግራ አጋቢና ትዝብታዊ ጥያቄ ሲጠይቁኝ ሰማሁ። እኔም ይህንን ደግሞ ምን የሚሉት ጥያቄ ነው? ሰው ድሮስ እግዚአብሔርን ብሎ መጥቶ እንዴት ማን ቤት መጣችሁ ይባላል? ማን ሊያያችሁ ትፈልጋላችሁ የሚል ጥያቄ እዚህ ጋር ምን አመጣው? የራስ የሆነ እውቀት ጎደል ዘመናዊ ፍልስፍናዬን አስጎደጎድኩት። ግን አይ ይሄ ብቻ ስላልተዋጠልኝ ለምን ጠጋቢ ያልጠይቃቸውን ብዬ ልጠይቃቸው መጠጋት እንደጀመሩ አባን እግዚአብሔር ውስጥ እንገለጠላቸው መሰለኝ ቀጠሩ። ይህኔ እግዚአብሔር ቤት ነው የመጣ ነው ትሉኝ ይሆናል። ታዲያ እግዚአብሔርን ለማየትና ለመገናኘት አንድ ጸሎት እንኳን መቼ አደረጋችሁ? እሱ የሚገኘው በጸሎት እንጂ በሌላ አይደለም። ከከተማ ድረስ መጣችሁ እሱን ማያ ጸሎት መገናኛ ንስሐ ካልገባችሁማ መች ወደ እሱ መጣችሁ? ሰይጣን ገዳም እንዳትመጡ ማድረግ ቢያቅተው ገዳም ድረስ ሄዳችሁ በኪሳራ ከአምላክ ጋር እንዳትገናኙ አድርጎ ይደሰታል። በአፋችሁ ሌላ ወሬ ጨምሮ ከአምላክ ጋር ሳታወሩ እንድትመለሱ በማድረግ ይስቃል። ከተሜ ከተሜ እንድትሸቱ አስመስሎ የመንግሥተ ሰማያት ኋላ ቀር ያደርጋችኋል። አይናችሁ መንግሥተ ሰማያት ክርስቶስን ለማየት አስቧል? ስንቶቻችሁስ የሰራችሁትን ኃጢአት አያችሁ? ስንቶቻችሁስ ከክርስቶስን መከራ አሰባችሁ? ገበያ እንደመጣ ሸማች አይናችሁ ከተማ ለመውሰድ ያሰበውን ዕቃ ለመግዛት እንደ ቅርስ መዝጋቢ ይሄን ይሄን አየው ብሎ ለማውራት ስትሯሯጡ ሳይ ልጆቼ እንኳን እግዚአብሔር የኔ አይን እንኳን ለእናንተ አዘነ። የአባ ምክር መች በዚያ በቃና ቀጠሉ። ልባችሁ ውስጥ እግዚአብሔርን ለማስገባት መች ይሆን የምትዘጋጁት ልጆቼ? ይህችን ጥያቄ ስሰማ እፎይ ትንሽ መመልሳት መልሳባ ጠየቁኝ። ልቤማ አምላኬን ለማስገባት አስቦ አይደል እንዲህ የመጣው? በዚህ እንኳን ሀሳብ አይግባውት አባ እያልኩኝ የተለመደ የመንቀልቀል መልሴን በውስጤ ለአባ ሰጠው። ውስጣችሁ እኮ ይሄኔ እግዚአብሔርን ልናስገባን የመጣ ነው ትሉኝ ይሆናል አሉ የሐዘንና የንዴት የመሰለ ፈገግታ እያሳዩ። ይኸው ቁጭ ብዬ ሳያችሁ ሁላችሁም ደሙን የጠጣችሁ ይመስል አረቄና ቢራውን ታስገቡታላችሁ። ስጋውን የበላችሁ ይመስል ከከተማ ያመጣችሁትን በየመንገዱ የገዛችሁትን ትበላላችሁ። አንዴ እንኳን የጻድቁ ስዕል ፊት ሳትጸልዩ ሳትማጸኑ እንዲያማልዷችሁ አቡነ ዘሰማያት ሳትሉ እንደ ጻድቅ ተንበርክካችሁ ፎቶ ትነሳላችሁ። ጣሪያውን አስገባው በስዕሉ በደንብ ከኋላ ይታይ አባን ዛፉን ግንዱን እያላችሁ ፎቶ ታነሱታላችሁ። መቼም ገበያ ልትሸጡን ወይ ልትስቁብን እንዳይሆን እንጂ ለእግዚአብሔር ወደ ሰማያት ልኩ እያሉ የሐዘን ሳቃቸውን ሰቁ። ሞኝ ሲስቁለት የሳቁበት ሞኝ ሲስቁበት የሳቁለት ይመስለዋል እንዲሉ አንዳንዱ አቦ ይስቅ ጀመር። እኔ ግን ውስጤ በሐዘን ተመታ። ለካ አምላኬን ላይ መጥቼ ሞኝ ሲስቁበት የሳቁለት ይመስለዋል እንዲሉ ሞኝ ሲስቁበት የሳቁለት ይመስለዋል እንዲሉ አንዳንዱ አቦ ይስቅ ጀመር። እኔ ግን ውስጤ በሐዘን ተመታ።
ለካ አምላኬን ላይ መጥቻለሁ ይላል ቤቱ ድረስ እጂ ሳሳዝነውና ሳማረው እንደ ንፋስ የፈጠነው ማንነቴ እንደ ስልጡን የሚመስለው ኋላ ቀርነቴ ትልቅ የሚመስለው ትንሽነቴ እንደ ጥልቅ መሰናውር የገነባው ታጣቴ ሁሉ ያባት ምርት ንፋስ ሆኖ ቀስ በቀስ ሲደረምሰው ተሰማኝ። አንዳች ሸክም ከላይ የወረደ እስኪመስለኝ ደስታ እየጨመረና ሳላስበው በየወረደ የማላውቀው ብዙ ስሜት ይሰማኝ ጀመር። ልከራከራቸውና ልፎካከራቸው እንጂ ቃል ካፊ ሳይወጣ ከእግራቸው በታች ተሸነፍ ይወደቅኩ። ለካስካውን እግዚአብሔር ቤት ብዬ እግዚአብሔርን ሳላየው ሳላገኘው አሳዝኜው ነበር የምመጣው አልኩ። አባንድኮ ራሱ የፈለገኝ የተገናኘኝ የመከረኝና ያዳነኝን አምላክ አመስግኜ በአዲስ ማንነት ተመለስኩ። በስማት ያሰብ መንፈሳዊ ትርካውን ላቀረበችልን ለእህታችን የሆነሸት ያለ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ከዚሁ ከመንፈሳዊ ትርካ ተምረን ሕይወታችን የምንለውጥበት ያደርግልን። እንግዲህ የዛሬው መራግብራችን ፍጻሜ ይሄ ነው የሚሆነው። እንግዲህ በዚህ መልኩ እንድናከብረው ይረዳን እግዚአብሔር አምላክ የተመሰከነ ነው። ምክንያቱም ይሄንንም ራሱ ላለማግኘት ምን ይችላልበት ማጋጣሚ ሰፊ ስለሆነ ማለት ነው። ያ በዚህ አጋጣሚ እንደ ሰንበት ትምህርት ቤትም እንደ ያው ቤተክርስቲያናችን ከመታሰላልፈው መልእክት ማንሳት ለማሳሰብ የሚያስፈልገው የሚተላለፉትን መልእክቶች ከአባቶች ከቤተ ክህነትም የሚያሰላልፉትን እንዲሁም ደግሞ የመንግስት ሰራተኞች የሚያሰላልፉትን መልእክት ሁላችንም ቻልሳንን በአግባቡ እንድንጠነቀቅ እንዲሁም ደግሞ እኛ ክርስቲያኖች ነንና ክርስቲያኖች ኃይላችን መመኪያችን ራሱ ልዑል እግዚአብሔር ስለሆነ እርሱ ይሄንን ነገር በሸነቱ እንዲያረቀልን ቁጣውን በትክክል እንዲመለስልን ሁላችንም ከያለን በሰነን ከየቤታችን ሆነን ጸሎታችን እንደሚሰማን አምነን ይሄንን የመከራ ጊዜ እንዲያሳጥርልን ሁላችን በጸሎት ማገዝ መቻል ይኖርብናል። እግዚአብሔር ወደውና ፈቅዶ ለዚህ ረሰኛ ተመሰገነ ይሁን። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን ያባቶቻችን አምላክ የኛም አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወሰባት እግዚአብሔር ሁላችንም ለጸሎት እንነሳ። ናማተብ ለሰማ ወል ወመንፈስ ቅዱስ አሃሉ አላህ አሜን። አብይቶ ይሰራት ከዛ መንፈሳችን ይገዛሉ ዘመረትና ለሰንበትካ ለሳስ ለስከና ስለናለን። መራገብራችን በሰላም አስተምራ በሰላም ስላሰሰንከን እናመሰግናለን። ከናተ ከቅዱስ ክንዱ ድንግል ማርያም ረድኤት በረከት እንድታሳትፈን እንለምናለን። አብይቶ ጌታችን መንፈሳችን ይገዛሉ ሰላምናት ስለቅዱስ ድንግል ማርያም ብለ ይሄንን የመጣብንን በአለም ላይ የመጣውን የተቃጣን ፈተና በቸርነት እንድታርቅልን ተጣጥፋልን እንደምናሃለን። አገልግሎታችን ሳትቆጥር የጀነትን ስራ እንሰራለን። ያውና ቅዱስ ገናና ሰማያዊ ዘላለማዊ የሆነ ስምን አጋፍና ብለል ባረከ ሰንደበታችን እንዲህ ያለን ሰንበራ ሰማያችን ሆይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ክብርና ምስጋና ይግባል ዛሬም ዘወትርም ለዘላለሙ አሜን። ሁላችንም በያሉበት አረፍ አረፍ እንበል። እሺ፣ ያው እንደ መልእክት እንደ ማሳሰቢያ ለመናገር ያክል እንግዲህ ይህ መልእክት ይህ ወይንም ይህ ጉባኤ ዛሬ የምንከታተለው ሁለተኛችን ነው። ከዚህ በፊት በድምጽ የተላለፈ መርሃ ግብር ነበረን፣ ይሄ ደግሞ ሁለተኛ ነው። ልክ እንዲሁ ሰንበት ትምህርታችን ይሄ የፈተና ጊዜ እስኪያልፍ ድረስ በየሳምንቱ ወደ የቤታችን የሚተላለፍ መንፈሳዊ መርሃ ግብር አዘጋጅታ ሁሌ ትጠብቀናለች። ስለዚህ እኛም በተለያዩ ሁኔታዎችም ውስጥ ብንሆን ይህንን ትምህርት ከመስማትና ከመከታተል ወደ ኋላ ማለት መቻል የለብንም። ሁላችንም
የዚህ መራግብር ተሳታፊ እንድንሆን እናሳስባለን።